አፖሎጂ የሚሰኘው ፕሮግራሜ ነው ባለፈው ሳምንት ስለ ትልቁ ለትውልድና ስለ ዘላለም ጌታቸው አስተምህሮ እሱ በጻፈው ባለ ሁለት ገጽ ጽሁፍ ላይ መነሻ የሆነ ሀሳብ አቅርቤላችሁ ነበር ዛሬ ደግሞ ቀጣ የሆነ ሀሳብ ይዤላችሁ ቅርባለው በቅርብ ጊዜ ከዘላለም ጌታቸው ጋር በአካል ለመገናኘት ችዬ ነበረ በአካል ባገኘውት ጊዜ አንዳንድ ጥያቄዎችን ጠይቄው ነበረ እሱን የጠየኳቸው ጥያቄዎች ራሴ በጆሮ የሰማዋቸው እሱ ሲያስተምር የሰማዋቸውን በጽሁፎቹ ያነበብኳቸውን ሀሳቦች ይ ነበረ የጠየቅኩት ለሱም ያልኩትኝ አንተን ጥያቄ ለመጠየቅ ይዤ የመጣውትኝ ሰዎች ነገር ሰዎች የነገሩኝ ሳይሆን እኔ ራሴ የሰማዋቸውን አንተ ስትናገር የሰሟቸውን የተረዷቸውን የተገነዘብኳቸውን ነገሮች ነው ስለዚህ እነሱን መሰረት አድርጌ ነው የምጠይቅ ብየው የመጀመሪያ የጠየኩት ጥያቄ እንግዲህ ባለፈው ሳምንት ያብራራውላችሁን የኢትዮጵያ ራይ የሚለውን እሱን ነገር ትቀበለዋለ አሁንም ያንን ነገር ታራምዳለ ወይስ ትተህዋል የሚል ነበር የመጀመሪያው ጥያቄ ማለት ነው እሱ ግን የሰጠኝ ምላሽ በምስክር ፊት ነው ያወራሁትኝ እሱ ግን የሰጠኝ ምላሽ አዎ አሁንም ማምንበታለው የሚል ነው ለዚህ ነው ባለፈው ሳምንት ስለ ተልኮ ለትውልድ ስለ ዘላለም ጌታቸው በግልጽ የምትናገረውን ያችን ትንሽ ጽሁፍ ይላቸው የቀረብኩት ማለት ነው ምክንያቱም አዎ አምንበታለሁ ስላለኝ ያንን ሪቪው ይዤ ለመቅረብ አንደኛው ምክንያቴ እሱ ነበረ ስለዚህ የመጀመሪያው ጥያቄ አሁንም አቋመን አለወትክ ሆይ ስለ ኢትዮጵያ አሁንም ታምን ወይ ስለው የሰጠኝ መልስ አዎ የሚል ነበረ ማለት ነው ስለዚህ ባለፈው ሳምንት ያቀረብኩላችሁን ሁሉንም ነገር ያምንበታል ይቀበለዋል ማለት ነው ነገር ግን በጣም ስብትል በሆነ መንገድ ማለት ነው ማለት በደንብ ዲቴል ለማያውቁትን ሰዎች ሊያታልል የሚችል ነገር ግን ጠቆም አድርጎኝ አልፏል ማለት ነው ለምሳሌ የድሮ ነገር እያነሱ ሰዎች ሀሰተኛ ወይም ደግሞ የስተት አስተማሪ ነው ብለው እንደሚን ሰድቡት ያነሳልኝ ሀሳብ ነበረ ምን ማለት ነው ይሄ ባለፈው ሳምንት ያቀረብኩላችሁ ነገር እንደወረደ ነው የራሱ ቃል በቃል ያለኝ እንደወረደ ስለሆነ ሰዎች ያንን እያነበቡ ያው ዘላለም ተሳስቷል ይላሉ እንጂ እኔ አልተሳሳትኩም አሰቤንም አልቀየርኩም የሚል ነገር አንስቶልኛል ማለት ነው ስለዚህ ዘላለም ጌታቸው የመጨረሻው የመጨረሻውን አገልግሎት ለማገልገል የተላከ መልእክት ያለው ራይ ያለው መስዋዕቱ ሆኖ የሚያልፈውን የእግዚአብሔርን የበቀል ጽዋ የሚሞላውን ትውልድ የሚያስነሳ ሰው ነው ማለት ነው ሀሳቡን እስካልቀየረ በግልጽ ንስሐ እስካልገባ ተሳስች ያለው እስካላል ድረስ እስከመነበት ድረስ እኔ የማምነው ዘላለም ጌታቸው ተልኮ ለትውልድ የሚለውን ነገር እንደመሰረተ መልእክት አለኝ ብሎ ክሌም እንደሚያደርግ የመጨረሻውን ትውልድ እንደሚያስነሳ ሰው አድርጌ ነው ማየው ማለት ነው ለዚህም ነው ሀሳቡን እስከ ጥግ ድረስ ለመሟገት ትክክል አደለህም ብሎ ለማስረዳት የማለክመው የማልሰንፈው ማለት ነው ተደቢው አላቅም ስለሱ መጥፎ ነገር አውድቻ አላቅም ነገር ግን ሀሳቡን እስከ ጥግ ድረስ ግን እሟገታለሁ ይህንን እሱም ሆነ የእሱ ተከታዮች እንዲያውቁት እፈልጋለሁ ማለት ነው ዘላለም ጌታቸው ብቻ አይደለም ማንም ተነስቶ የተልኮ ለልውድን ረአይ አስተምህሮ የሰባቱን መናፍስት እንቅስቃሴ ከተላለሁ አራምዳለሁ የሚል ሰው ካለ እቃወመዋለሁ ማለት ነው አወግዘዋለሁ ኤቫንጀሊካል ከልቸር ውስጥ የለም መጽሐፍ ቅዱሳዊ አተረጓጉም በጣም ስህተት ነው ድፍረትን የተሞላ ነው ከየትም ተነስቶ ወደትም የማሄድ አቅጣጫው የማይታወቅ መሰረት የሌለው ነገር ስለሆነ እስከ ጥግ ድረስ መሟገቴን አላቅ እሱ ከግለሰብ ጋር ጉዳዩን እንዳያያዘው ተንኮል እንደሆነ ጥላቻ እንደሆነ አድርጎ ያቀረበበትን መንገድ እሱን ለሱ ማለት ነው ስለዚህ በአካል አግኝቸዋለው አሁንም በአካል ለማግኘት ምንም የሚከለክለኝ ሊናይን የሚወቅሰው ነገር የለም አይኑን እያየው ለማብራት ምንም የሚከለክለኝ ነገር የለም ማለት ነው አንዳንዶች እንዳሉት አደለም በጥላቻ በተንኮል በምናምንም አደለም ስለዚህ በአካል አግኝቸው ያለኝን ነገር ነው አሁንም ምነግራችሁ ማለት ነው ስለዚህ ለተሳሳታቸው ነገሮች ስሁት ለሆኑት ነገሮች መልስ ከመስጠት ይልቅ ጀስቲፊኬሽን ነው የሚሰጥ ይህንንም ለራሱ ነገር ዋለ ለምንድን ነው ጀስቲፊኬሽን የምሰጠው ተሳስቻለው ለምን አትልም ሀሳቤን ቆርጠውብኝ ነው አልተረዱኝም እንዲህ ለማለት ፈልጌ አይደለም የሚሉ ነገሮችን ለምን እንደሚያበዛ ጠይቅ ይዋሉ እኔ ይህንን አላልኩም ይለኛል ለምሳሌ ፕራክቲካል ኤግዛምፕል አንስቼለት ነበር ለምሳሌ ኢየሱስ ክርስቶስ ሰይጠን ብልል ስለው አላልኩም አለኝ ማለት ነው ስለዚህ የድምፅ መረጃዎች አሉ አሁን ሰይጠነ እሱ አርጊ ያደረግ ያለው እኔ እንደገባኝ ሰይጠን የምትለውን ቃል አልተጠቀሙም ኳትም ነው እንዴ ሰይጠን የሚለውን ቃል መጠቀም አለመጠቀም አደለም እኮ ሀሳቡ ትምህርቱ አለ ትምህርቱን ኮንፈርማ እያደረገ የነ ትምህርት እየተቀበለ የነሱን ትምህርት እያጸና ትክክል ናቸው ቀድመው የእግዚአብሔር ነገር ያወቁ ቀድመው የእግዚአብሔር ነገር የተገለጠላቸው ሰዎች ናቸው እያለኝ ግን እኔ ያላልኩም ኢየሱስ ክርስቶስ መስቀል ላይ ስራን ሰርቶ እንዳጠናቀቀ ነው የማምነው አለይ ማለት ነው ይህንም በአካል ስጠይቀው ነው ያለኝ ግን የድምፅ መረጃዎች አሉ ብዙ ቦታ ኢንተርቪው የሰጣቸው ቃለመጠይቅ ያደረጋቸው ነገሮች አሉ ሁሉንም ለማየት ችያለው ያለው ውስጥ ወጥነት የሌለው አቋም ተንጸዋርቀዋል ሞትን ተካፍሏል በስጋው ሰውነት ማንን ተካፍሏል ኃጢአትን ተካፍሏል በስጋው ሰውነ ማንን ተካፍሏል የህግን እርግማን ተካፍሏል ስለዚህ የሰቀለውም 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 የሞተው እሱ አይደለም ሙሴ በመድረ በዳ እባብ ሲነድፋቸው ማንን ሰቀለ እባብን እግዚአብሔር በሰው ላይ ያለውን የእባቡን ዘር የሞትን ኃይል ማስወገድ ሲፈልግ ማንን ሰቀለ በስጋና በደም የተካፈለውን ሞትን ሰጠነ ቢባል ምን ይገርማል ሰጠነ ቢባል ምን ይገርማል ሰጠነ ቢባል ምን ይገርማል ሚገርም ነገር አለ ምክንያቱም ያንን ዘር ሆኖታል። ምን ማለት ነው በሌላ አማርኛ የግብፅ የበኩር ልጅ ሆኗል የሚሰቀለው ንባብ ሆኗል ኃጢአትን ሆኗል እርግማንን ሆኖ ሆኗል በስጋው ሰውነት ተሸክሞታል ባሪያ ምንድን ነው ችግሩ እኔ አላልኩም ግብዬ ቢሆን ምን ይገርማል ቀደሞ እነ ኬንዮ ኬኔታገን ኬኔት ኮፕላን ምናምን ተብሎ ተጠራ የእነሱ መጽሐፍ አንብቤ አላውቅም የኬኔት ሀገር አንድ መጽሐፍ አንብቤ ያለው ያነበብኩት መጽሐፍ ዋቲስ ፌዝ የሚል ነው እምነት ምንድን ነው ካራክተር ሆኖ መጽሐፍ አልወድም የሚሰማ ነገር ነው መስማት ደስ የሚለኝ በነከሌ እውቀት አልመጠንም ነገር ግን ብለው ከሆኑ መገለጥና እምነታችን አንድ ነው ኬኔት አይ ላቭ ማን ኦፍ ጋድ የእግዚአብሔርን ሰው ወዳለሁ ከዘመኑ ፈጥኖ የተገለጠ የእግዚአብሔር ሰው ብዙ ነገሩን ሰምቻለሁ ምን ችግር ጳውሎስ ያለውን አደል እነሱ ሲያሉት የእነሱ መገለጥ አልነበረም እኔም ከመዝሙራት ከህግ ከነቢያት ጠቀሼ በጳውሎስ መረዳት ላይ ቆሜ በኢየሱስ ማተም መቼነት ሦስት ቀን አስተምርያለሁ ስለዚህ የኔ አይደለም የኔ አይደለም ውይስ ደቡ ራሱ የእግዚአብሔር ነው እንደ እግዚአብሔር ሐሳብና ዕውቀት በመስቀል ላይ ሰቅላችሁ ገደላችሁ እንደ እግዚአብሔር የቀድሞ ዕውቀትና ምን ሐሳብ ስለዚህ ማንም ሰው ከዚህ ትምህርት ጋር ቢጣላ ከኔ ጋር አይደለም ይጣላው እግዚአብሔር ሐሳብ እናውቀ ጋር ይታላል ማንንም ይሄንን ትምርት እቃወማለሁ ቢል የሚቃወመው የዚያ ዓለም ጥበበኛ ሆኖ የእግዚአብሔርን ጥበብ ነው የመስቀሉ ቃል ለሚጠፉት ወኝ ነው ከመጣፋ ወገን እንደሆነ ነው የሚታየኝ ክርስቲያን ሚል ታይተል ስለተሰጠ ወይንም መጽሐፍ ቅዱስን ከፊዚክስ ስለየተ ስላጣና አይደለም ወይ መድረክ ላይ ቆመ መጽሐፍ ቅዱስ ስለሰበከ አይደለም እምነት ነው የሚያድን እምነት ነው የሚያጠፋ እምነት እንደዚህ ተከፍሎልኛል ካልሆነ ምን ብለ ነው የምታምነው ኃጢአት አልተወገደም ብለ ነው የምታምነው አልተወገደም ብለ ነው የምታምነው ያ ማለት ሴጣን አሁንም ሕያው ነው ሕያው ከሆነ ደግሞ አንተ ራስ በኃጢአት ነገነ ለዚህ ሀሳቤ ተቆርጦብኝ ነው ያላልኩትን ነው ያሉ ያሉት እኔ እንደዚህ አላልኩም ሽምጥጥ የሚያደርገው ነገር በጣም ከሱ የማይጠበቅ ራሽናል የሆነ ሰው ያለውን ነገር ሰምቶ ሊረዳ ሊገነዘብ የሚችለውን ነገር የሚክድ ስለሆነ ተቀባይነት አለው ብዬ አላስብም። ሌላ ደግሞ በጣም የገረመኝ በስብከቶች ውስጥም አንዳንድ የድምፅ መረጃዎች አለ ሱን ማሰማት ይችላለሁ እሱንም በአካል የጠየኩት ነገር ቢኖር የተላኩትኝ መሰረት ለመጣል ነው በዚህ ትውልድ መካከል ሐዋርያዊ መሰረት ተበላሽቷል ያንን መሰረት ልጥል ነው የመጣውትኝ አብያተ ክርስቲያናት መሰረታቸው ፈርሷል እነሱም መፍረስ አለባቸው ሚሽነሪዎች ናቸው ያቋቋማቸው ራይ የላቸውም ለዚህ ነው ቪዥነሪ ቤተ የሚለውን የራሱን ፕሮጀክት ይዞልን የመጣው ማለት ነው ስለዚህ ሀሳቡ ምንድነው ሪፕሌስ ማድረግ ነው የነበረ ታሪክ ያለውን ረጅም ዘመን ምድራችን ላይ የቆየውን የወንጌላውያን ቤተ ለማፍረስ በግልጽ ይሰራ የነበረ እንዲጠሉ ያደርግ የነበረ እንዲሰደቡ ያደርግ ትምህርታቸው እንዲዋረድ በአደባባይ በስብከቶቹ ሁሉ እነዚህ አባቶች ሊመሩን አይችሉም ራይ የላቸውም የሚል መታደስ አለባቸው የሚል ትልልቅ ድፍረትን የተሞላ ነገር ይዞ የመጣው እሱ ነው ስለዚህ እኔ የነዳሁት የመጣሁት ግሬዳር ያፈርሳል ዝም ብለው የነጣጠፉብህና የሃይማኖት ስብከት ሁሉ ያፈርሳል የሚል ክሌም ይዞ ነው የመጣው ይህንን ደግሞ ጠይቅ ማለት ነው መሰረትን ደግመን አልመስርት መሰረትን ደግመ ምናልበን አልመስርት ሌላ መሰረት መጣ አያስፈልገን አንድ ጊዜ የተጣለ መሰረት ያ መሰረት ግን በዚህ ትውልድ ውስጥ አልተጣለም ያ መሰረት በዚህ ትውልድ ውስጥ የለ ለምንድነ የሌለው መሰረቱ የሐዋርያት ነው በዚህ ትውልድ ውስጥ ደግሞ ያንን መሰረት የማናገኘው ቤተክርስቲያን አንድ ጊዜ ነገሯ አበላሽቷ ነበር ስለዚህ አሁን ትልቁ የዚህ ትውልድ ሩጫ ሐዋርያት ወደ ነበሩበት መሰረት መመለስ ነው ስለዚህ እኛ መሰረትን እንትላለ እኛ መሰረትን እናስተምራለ መሰረትን ያው ስንማር የምንማረው በሐዋርያዊ ጸጋ በሐዋርያዊ ጸጋ የእግዚአብሔር ቤት መሰረት ይጣላል በዚህ ዘመን ላይ ባለው በእግዚአብሔር የሐዋርያዊ ጸጋ እያንዳንዳችን ይሄንን መሰረት እንካፈል ዘንድ በክርስቶስ ኢየሱስ በሆነ የዚህ ዘመን መገለጥ እንማራለን ኢየሱስ ጌታ ነው ይሄ የምናወራው ነገር በቀጥታ ከሃይማኖት ያወጣናል። ከሃይማኖት ያወጣናል ማለት ሰው ከነበረበት ዲዛይን እንወጣና ወደ እግዚአብሔር ስታንዳርድ እንሄዳል እግዚአብሔር የፍጥረት ሁሉ መሰረት ነው እንጂ እግዚአብሔር የአንድ ሃይማኖት ቡድን ዶክትሪን አይደለም እስኪ እግዚአብሔር ዶክትሪን ደጋፊ አይደለም በሉ ያው ዶክትሪን ስል ይገባቸዋል ስለ ዶክትሪን ስናወራ የምናወራው ዶክትሪን ትምህርት ማለት ነው ግን የምንለው ሰዎች ወደ የራሳቸው ትምህርት ያዘነበሉበትን ሃይማኖታዊ ስራ ደጋፊ አይደለም ስለዚህ ይሄንን ስንማር በጣም ብዙ ደግሞ የተገነቡ ቤቶቻችሁን ደግሞ እናፈርሳለን ይህ ገድ ምክንያቱም አንድ ከተማ መኖር ካለባት ያለ ፕላን የተሰሩ የጨረቃ ቤቶች ሁሉ መፍረስ አለባቸው ስለዚህ በጣም ብዙ የጨረቃ ቤቶች ላያችን ላይ ተገምተዋል የሃይማኖት መልክ ያለን የሃይማኖት መልክ አስይዘው ይሄ እንዲህ ማለት ነው ብለው የተረጎሙልን ትርጉሞች ሁሉ መሰረት ሲሰራ ይፈርሳል በነገራችን ላይ መሰረት ወደ ላይ አይሰራ መሰረት ወደ ታችነው ይሰራ የሚሰራባቸው መሰረት ደግሞ ይወስነዋል የጨረቃ ቤቶች ሲሰራብህ ጫር ጫር ተደርጎ እንጨቱን ተክለው ነው ጭቃ የመረቡብን የነ ጦሎ ቤት ግርግዳው ሰንበልኝ ኢየሱስ ሀሌሉያ አሁን ግን መሰረት ስንማር እኔ አሁን ስለምንም ነገር አላወራችሁም ስለማንም ዶክትሪን አልነግራችሁም ግን መሰረት ሳስተምራችሁ ከዚህ በፊት የነበረው ነገራችሁን እንደሚመጣባችሁ አውቃለሁ ምክንያቱም እዚህ ጋር የምትሰማቸው ቃሎች ከዚህ በፊት የተረዳሃቸውን ነገሮች እየመታበ ይላል ያ ምንድን ነው እኔ እየነዳው የመጣሁት ግሬደር የጨረቃ ቤትን ምን እያለው እያፈለሰ አስታውሳለሁ አንድ ጊዜ የእንግላና ቤተክርስቲያናት የተሳሳቱ ሰዎችን ሀሰተኞች የሚላቸውን ነገር ባወገዘ ጊዜ በንጋታው መጥተው በሰጡት መግለጫዎቻቸው ላይ ለምታዘብ የሞከርኩት ነገር እኛ አባቶቻችን ናቸው በእነሱ ውስጥ ያደግ ነው ምናምን የሚል ትላንትና ያሳለፉትን ነገር የረሳ ሲሳደቡ የኖሩትን ሲያወግዙ የኖሩትን ነገር የረሳ የዘነጋ አይነት መልስ ሲመልሱ ሰምቻለሁ ግን እሱ ይህንን ነገር ስጠይቀው እንደዚህ ያለኝ በቀጥታ አልመለሰልኝም በምስክር ፊት ነው ያወራሁት አልዋሽም እንደዚህ እንደዚህ ትል አልነበረ ብዬ ስለው በቀጥታ እንደመመለስ እንደዚህ ሆኜ የመጣውበት ያለፍኩባቸው ማለት የወንጌላውያን ተቃራኒ ሆኜ ማለት ነው እነሱን እየሰደብኩ ማለት ነው እሱን እየተቃወምኩኝ እነሱን እያወገዝኩኝ ማለት ነው ይህንን ነው ይሄ የመጣውበትን መንገድ እግዚአብሔር ሰሞኑን ያለኝ ጌታ ሰሞኑን ያለኝ በዛ መንገድ ያስኬድኩ ከእኔ ነኝ እኔ እርግጠኛ ነኝ እግዚአብሔር አላለው ስሜቱ የነገረውን ነው እንደዚህ ብሎ የነገረ ማለት ነው ስለዚህ በምንም ታምር ይሄ የስድብ መንገድን የጥላቻ መንገድን የድፍረት መንገድን እግዚአብሔር በዛ መንገድ ያስኬድኩ ሁኔ ነኝ ምን እያለኝ ነው በዛ መንገድ ባልመጣ ኖሮ ራእዬ አይሰራም ነበረ ራእዬ ፌል ያደረግ ነበረ ስለዚህ አሁን የካውንስሉ መመስረት የኔ ራይ ፍጻሜ ነው ብሎ ያቀረበበት መንገድ በጣም አስቆኛል ስለዚህ ብዙ ነገር አውርተናል ከሁለት ሰዓት በላይ አብረን ቆይተናል ግን መጨረሻ ላይ ጥያቄ ተይቁት ተሳስቼ አውቃለው ወይም ደግሞ ተሳስቼ ነበር ብለህ ትላለ ወይ ስለው እኔ ተሳስቼ አልጀመርኩም አለይ ማለት ነው ስለዚህ ዘላለም ጌታቸው ተሳስቶ ማያቅ ተሳስቼ ያለውም ማለት የማይችል ስህተትን በስህተት የሚያርም ሰሞኑን ለመታዘብ ያለው ማለት ነው ሰሞኑን ደግሞ ከተወሰኑ ወንድሞቼ ጋር ወዳጆቼ ጋር አንድ ዶኪሜንተሪ ሰርተን ነበር ይህንን ዶኪሜንተሪ አይቶ የመለሰው ምላሽ በጣም የሚያስቅ መልስ ራሱ መስጠት የማያስፈልገው ነገር ግን አንዳንዶችን ለመርዳት አንዳንዶችን ለማገዝ አንዳንዶችን አይምሮ ለመጠበቅ ወይም ለማስተካከል ብዬ መልስ መስጠት እንዳለብኝ አስቤ ነው ቀጥሎ የምለውን የማካፍላችሁን ነገር ማብረው ማለት ነው ስለዚህ ዘላለም ጌታቸውን አስቤ አይደለም ከሱ ጋራ ያሉትን ልክ እንደሱ የሚሳደቡትን እንደሱ የሚዘልፉትን እንደሱ እኔ በጣም ብዙ ሰዎች ብሎክ አድርጊያለሁ የእሱ ተከታዮች ናቸው ከሱ ጋር ያሉ ናቸው የሚያገለግሉ ሰዎች ናቸው በጣም የሚሳደቡ በጣም ባለጌዎች በጣም እኛን ዱር እያለን እንጂ ዱርዎች መባል የሚገባቸው ብዙ ሰዎች አሉ ስለዚህ ይሄ የእኔ ይሹ አደለም እዛ ጋርም አልገባም ያንንም ለማውራት ብዙ እኔ የሚመጥንም ነገርም አደለም ግን ዋናው ወደ ሀሳቤ ይሄዳለሁ እና በጣም ዶክመንተሪ ብለው ነው የለቀቁት ግን የዶኪመንተሪን እንትን እንኳን ዋላ በጣም የሚያስቅ በቃ ይሄ ተንኮል የተሞላው እነሱ ተንኮል አሉ እንጂ ተንኮል የተሞላው ግለሰብን ለማስፈራራት ለማሸማቀቅ የተደረገ አይነት ምላሽ ነው ለማየት የሞከርኩት ማለት ነው እና በጣም ያሳቀኝ አንታይ ክራይስት ይላል የክርስቶስ ተቃዋሚ ይላል ከዛ ዘላለም ጌታቸው የሰጣው አስደንጋጭ ምላሽ ይላል እዛ ውስጥ ምንም የሚያስደነግጥም የሚያስፈራም የሚያሸማቀቅም ወደኋላ ኋላ እንድመለስ ወይም ደግሞ ማቃቸው አብረውኝ በዚህ ስራ ውስጥ የሚሳተፉ ሰዎች እነሱን የሚያስፈራም ወደኋላ እንዲሉ የሚያደርግም ነገር እዛ ውስጥ አላዩ አስደንጋጭ ለምን እንዳሉትም ይገርሙኛል ቪዲዮውን እንዲ ጀነራል የሆነ ኮመንት ለመስጠት ያክል ቪዲዮ ተጀምሮ እስከሚያልቅ በስድብ የተሞላ ነው በስድብ በፍርድ ቃል በዘለፋ የተሞላ ነው ከጫፍ እስከ ጫፍ ማለት ነው ስለዚህ እንግዲህ ሀያ ምናምን ዓመት አገልግ ይላል ሀያ ምናምን ዓመት አገልግሎቱን ወደኋላ ተመልሶ ማየት ይችላል ማን ሲሳደብ እንደኖረ ማን በተንኮል ማን በማአመፅ ይሄድ እንደነበረ አገልግሎቱን ማየት ይችላል ግን ቪዲዮውን ያዩበትን መንገድ እስቲ ትንሽ ላብራራ ስለዚህ በስድብ የተሞላ ነው አንዳችም የረባ ነገር የለውም ስለዚህ ግለሰቦችን ሁን ብሎ ለማሸማቀቅ ለማስፈራራት የተሰራ ለመሆኑ በጣም ግልጽ ነው ስለዚህ ሀሳብ ይዞ አልመጣም ሀሳብ ነው ያነሳ ነው ሀሳብን ነው እየተቃወምን ያለነው ነው ነው እየጠላን ያለነው ነው ሀሳብን ነው እያወገዘን ያለነው። የግለሰብን ጉዳይ አላነሳንም እ አንስቼም አላቅም ነገር ግን ይሄ ቪዲዮ የነሱ ምላሽ ተብሎ የቀረበው አስደንጋጭ የተባለው ምላሽ ሰዎች ላይ ማተኮሩ በእርግጥ ሁን ተብሎ ነው ያንን እመጣበታል ለምን ግለሰቦች ላይ ማተኮርነት ተፈለገ ምክንያት አለ ስለዚህ አንዳንድ ሀሳቦችን ላንሳቸው ገና ሲጀምር ከቅርብ ጊዜ ወዲህ የተነሱትን ወጣት አገልጋዮችን የተሳሳተ አስተምሮና ልምድ ልምምድ ብሎ መፈረጅ የወንጌላውያን አማኞች ማህበረሰብ ችግር ሆኖ ቆይቷል ይለናል እንግዲህ ማውገስ የወንጌላውያኑ ችግር ነው መፈረጅ የወንጌላውያኑ ችግር ነው ሊያውም በቅርብ ጊዜ የተነሱ ወጣት አገልጋዮችን ማለት ነው መፈረጅ እንግዲህ ምንድን ነው አውገዝ ምንድን ነው የወንጌላ አማኞች ችግር ከሆነስ እንዴት እንደ ችግር ሊቆጠር ይችላል ይህንን እንግዲህ መጠየቅ ግድ ነው ሌላ ደግሞ በጣም በጣም ፈን የሆኑ ያገኘውት ሁሉንም የወንጌል አማኞች ብሎ መፈረጁ ማለት ነው ራሱንም ጨምሮ አሁንም ተነሱ የሚላቸውንም ጨምሮ ኢትዮጵያ ውስጥ አንድ የወንጌል ማህበረሰብ ብቻ እንዳለ እንደነበረ አድርጎ አንድ ናሬቲቭ ይፈጥርልናል ማለት ነው አንድ የራሱ የሆነ ትርክት ይሰራልናል ምንም መለኪያ እንደሌለ ምንም መለኪያ እንደሌለ ያስተምሮ መለኪያ እንደሌለ ልምምዶችን ምንፈትሽበት ምንም አይነት መለኪያ እንደሌለ የጠራ አስተምሮ እንደሌላቸው ወንጌላውያን አድርጎ ማቅረቡ በጣም የሚያስቅ አስተምሮ የላቸውም ወንጌላውያን የጠራ አስተምሮ የላቸውም የሚለው ክሌም በጣም የሚያስቅ ነው የወንጌል አማኞች ችግራቸው ማውገዝ ነው ይለናል መፍረድ ነው ይለናል ከዛ ደግሞ ምን ይለናል የኢትዮጵያ ሊመጣ ያለውን የኢትዮጵያን ተሀድሶ ያዘገየ እንደሆነ ይ ማውገዝ ስተትን ስተት ነው ማለት ንፋቄ ኑፋቄ ነው ማለት ሊመጣ ያለውን ተሀድሶ እንዳዘገየው ይነግረናል የወጣቶቹንም አገልግሎት እንዳደናቀፈ ይነግረናል የወንጌላውያንን ታሪክ የራሱ ታሪክ አድርጎ አመቻች ነው አመቻችቶ አጣሞና አዛብቶ ማቅረቡ በጣም መልስ ያስፈልገዋል ይሄ ቪዲዮ ቢ ያልኩበት አንደኛው ምክንያት እንዲያውም ይሄ ስለዚህ ኢቫንጀሊካልስ የራሳቸው ታሪክ ያላቸው አስተምህሮ ያላቸው ልምምዶቻቸው የሚታወቅ ሆኖ ሳለ በቅርብ ጊዜ የተነሱትንም ተልኮ ለትውልድ የሚለውንም የራሱንም እዚህ ውስጥ ከቶ አንድ ትርክት ፈጥሮ ለራሱ እንዲመች አጣሞና አዛብቱ ማቅረቡ በጣም የሚገርም ነው ለምሳሌ ከሉተር ይጨምርልናል ከሉተር ቀጥሎ መጥምቂያዋን መጡ ይለናል መጥምቂያዋን ደግሞ ከመጥምቂያዋን በኋላ ደግሞ የውሃ ጥምቀት ብቻ አይበቃም የመንፈስ ቅዱስ ጥምቀት ደግሞ ያስፈልጋል የሚሉ መጡ ይለናል እኔ ምን አይነት ትርክት እንደሆነ በጣም በቃ ምን ልበለው ይህንን ነገር ለመግለጽ ቃላትም የሚያጥረው ይህ የመንፈስ ቅዱስ ጥምቀት ያስፈልጋል የሚሉ መጡ ይለናል ከዛ የልጅነት ስልጣንና ህይወት ደግሞ ያስፈልጋል የሚሉ መጡ ይለናል ከዛ ስጦታዎች ይሰራሉ የሚሉ ሐዋርያትና ነቢያት የመጨረሻውን አገልግሎት የሚያገለግሉ መጡ ይለናል ያልነገረን በራሱ የሚመራው ሰበን ስፒሪት የሚለው ቴሌቪዥን ላይ ግን ሲያወራ የሰማሁት እነዚህን ሁሉ ይዘረዝርልንና አሁን ግን ሰበን ስፒሪት ነው እንቅስቃሴው የመጨረሻው የመዝጊያው እንቅስቃሴ ግን ብለው ሲናገር ሰምች ይወቃል እዚ ግን አላነሳው ይሄ ታሪክን ከማያቅ ለታሪክም ምንም አይነት ትኩረትም ዋጋም ከሌለው ሰው የሚሰጥ አስተያየት ነው ለእኔ ማለት ነው ስለዚህ ሉተር እምነት ብቻ ነው የሚያውቀው አለ የመጨረሻው እንቅስቃሴ ሰብን ስፒሪት እንቅስቃሴ ነው ብሎ በራሱ መድረኮች ላይ ያወራውን ትቶልን ነገር ግን አሁን ያለው የታሀድሶ እንቅስቃሴ ኢትዮጵያ ውስጥ አለ ወይም ደግሞ ይመጣል የሚለውን እሱን ለማጽደቅ ማለት ነው እሱን ጀስቲፋይ ለማድረግ ሉተር እምነት ብቻ ነበረ ይዞ የመጣው አይ እምነት ብቻ ያስፈልግም ብለው የሆነ ነገር አዳረጉ ከዛ የሆነ ነገር አዳረጉ ከዛ አሁን ያለ ነው ታድሶን የምናመጣ የታድሶ ወጣቶች ነን ያለ ነው ነው መጨረሻ ላይ ያው ይህንን እንግዲህ እንቶ ከዛም ምን ይለናል የታድሶ እንቅስቃሴ እኛ ጋር ደርሷል ነው መጨረሻው ማለት ነው ስለዚህ የትርክቱ የታሪኩ መጨረሻ አይነ ነው ስለዚህ ኢቫንጀሊካል የሚለውን አያውቀውምም ሰምቶትም የሚያውቀውም አይመስለኝም ኢቫንጀሊካልስ ማንነታችንን እናውቃለን አስተምሮታችንን እናውቃለን ላይኖሩት ይችላሉ አስተምሮ ችግር አለ የወንጌላውያና ቤተክርስቲያናት ውስጥ ችግር አለ አዎ ችግር አለ የአስተምሮ ችግር አለ አዎ አለ የልምምድ ችግር አለ አዎ አለ ይሄ ግን አስተምሮታቸውን የቆሙበትን ፋውንዴሽን ንጩህን ወንጌል ከአለማወቅ የተነሳ የሚመጣ እንጂ ንፋቄ ተብለው እንደ ተወገዙት እንደ ብልጽግና ወንጌል እንደ ሰቨን ስፒሪት ሙቭመንት ግን ያለ አይነት ስህተት ያለ አይነት ኑፋቄ ግን በወንጌላ ያብተ ውስጥ የለም ማይነር ልዩነቶች አሉ ብዙ ጊዜ ያነሱታል እንዴ ሙሉ ወንጌል በንትን ያምላል መካን ኢየሱስ እሱ አይደለም እሱ በጣም ማይነር የሆነ እሹ ነገር ግን የብልጽግና ወንጌልን ያክል የተወገዘ ይህ ደግሞ ምንጩም ኬት እንደመጣ የማይታወቅ ሰበን ስፒሪት የሚባለው ያክል ኑፋቄ በወንጌላዊ ቤተክርስቲያናት ውስጥ ትራዲሽናቸው ውስጥም የለም ትምህርቱን አለማወቅ ሌላ ጉዳይ ነው ትምህርቱን አለመኖር አለመተግበር ሌላ ጉዳይ ነው ግን ኑፋቄና ስቡት ትምህርት ግን እዚህ ውስጥ የማይመጣ ነው ታሪካችን ውስጥም የለም ስለዚህ እነ ሉተርን እነ ካልቪንን ጋር ፎቶቸውን እንኳን አብረ ሲያደርጉ አይሰቀጥታቸውም አይዘገንናቸውም ስለዚህ አስተምሮን አለማወቅ ታሪክን አለማወቅ ነው ሌላኛው ሀሳብ ደግሞ የሚያነሳው ቪዲዮ በሀገራችን የአስተምሮ ልዩነቶች መሰረታቸውን እንዲሁም ማን ምን አይነት አቋም እንዳለው አይታወቅም ብሎ ይነግሩናል ማለት ነው ለዚህ አሁን ሊመጣ ነው እኮ አሁን ስም የሚለው ጋር ሊመጣ ከስር ብዙ ነገሮች ያፈርሳል ማለት ነው ብዙ ነገሮችን ጀነራላይዝ ያደረጋል ማለት ነው ስለዚህ ማን ምን አይነት አቋም እንዳለው አናቅም ኢትዮጵያ ውስጥ ስለዚህ አስተምሮ ልዩነቶችን የምናቅበት ስታንዳርድ መለኪያም የለም ኢትዮጵያ ውስጥ የኢትዮጵያ ኢቫንጀሊካል ሂስትሪ የበቃ የዝብርቅርቅ ታሪክ ነው ዝብርቅርቅ ያለ ታሪክ ነው ማንንም ማወቅ ማንንም መለየት አንችልም ይለናል ስለዚህ አሁን ነው እንግዲህ ማወቅ የጀመር ነው የሚል እንድምትለው ስለዚህ ይሄ ደግሞ የኢትዮጵያ ወንጌላውያንን አማኞች ታሪክ እምነታቸውን አስተምሯታቸውን ካለማወቅ የተነሳ እንጂ ሌላ ነገር አይደለም ለእኔ ስለዚህ በጣም የሚገርመው ደግሞ የራሱን ተቋም ታሪክ ማለት ነው የራሱን ተቋም ታሪክ ከወንጌላዊ ታሪክ ጋር አንድ አድርጎ ማቅረቡ በጣም ይገርማል እንዲህ ነበር ታሪካችን ፎር ደ ላስት ሰርቲ ርስ ላለፉት ሰላሳ ዓመታት የወንጌላውያን አማኞች ታሪክ ይህንን ይመስለል ብሎ በዛ አንድ ናሬሽን ውስጥ የራሱንም ተቋም አስገብቶ እንደዛ አድርጎ ፕሬዘንት ማድረጉ ትክክል አደለም ይሄ ናወርናው ይሄ ማስመሰል ነው ሌላ ደግሞ የሚያነሳው ነገር ም ሰው ሰው ይል ነበር ታሪኩ አለ ሰ ዓመት ወደኋላ ሰው ሰው የሚል ሰው የነገሰበት ታሪክ ነው እኔ ሰው ሰው የሚል እና ሰው የነገሰበት እንትን አንድ የራሱን ተቋም ሁለት ደግሞ አሁን ምድራችን ላይ ብዙ የሳተ ነገር ያላቸው ልምምዳቸው ዝንፈት ያለበት አስተምሯቸው ዝንፈት ያለባቸው ሰዎች ናቸው የወንጌላ ቤተክርስቲያን ውስጥ ድካም የለም እያልኳለ ድካም አለ ያለ ነውር ያለ ነን ያለን አደለም ግን እነዚህ አይነት የከፋ ሰው ሰው የሚል ነገር ብዙ አላይ ስለዚህ የመፈራረድ አንዱ አንዱን ሲፈርጅ አንዱ አንዱ ላይ ሲፈርድ አንዱ አንዱን ሲያወግዝ ነው የከረምነው ነው ይለናል አዚፍ ሁሉም ነገር አንድ አይነት እንደሆነ በአንድ አይነት ካተጎሪ ውስጥ እንዳለ አድርጎ ያቀረበበት መንገድ ትክክል አይደለም አሁን ታሪክ ተለውጧል ለማለት ነው ይህን ሁሉ የሚያስብለው ግን ትክክል አይደለም ሌላ ደግሞ ሁሉም የታድሰው እንቅስቃሴዎች ከውጭ ሀገር ሚሽነሪዎች በሚሽነሪዎች የተጀመሩ መሆናቸውን እየታወቀ ከፊትነን የሚሉ ሰዎች ለአሰራራቸው ስላልተመቻቸው ብቻ ከውጭ የተኮረጀ አስተምሮ ነው እያሉ ሰፊው ማህበረሰብ ሲያታሉ ኖረዋል ይለናል አሁን ደስ የሚል ጊዜ ላይ ነን የኢትዮጵያ ወንጌል አማኞች ካውንስል ተቋቁመዋል ይለናል እንግዲህ እዚህ ትርጉም ብዙ ነው ምን ማለት ነው ሚሽነሮች ያቋቋማቸው አብያተ ክርስቲያናት ናቸው ስለዚህ እኛ የምናስተምረው ኑፋቄ ተብሎ ለምን ይፈረጃል ከፈረንጆች ለምን እንባላለን ይህንንም እንግዲህ በቪዲዮ ውስጥ ማየት ትችላላችሁ የብልጽግና ወንጌል ቃላቶቹም ሀሳቡም ሁሉም ነገር የተኮረጀ ነው ኬት እንደተነሳ ይታወቃል ማን እንዳስፋፋው ይታወቃል አስተምሮቱ ስሁት ነው ስሁት ስለሆነ ነው የተኮረጀ ነው ተውት ጣሉት የምንለው እንጂ በታሪካችን ውስጥ የጎላ ድርሻ ያላቸው ምዕራባውያን ወይም አውሮፓውያን የሉም እያለን አደለም እኛ የፈጠርነው ነው ሁሉ አስተምሮ ሁሉ ነገር ኢትዮጵያዊ ነው እያልን አደለም የማይገናኙ ነገሮችን ማገናኘ ተገቢ አይደለም ሌላ ደግሞ በስድብ የተሞላ ሀሳብ ደግሞ በቪዲዮ ውስጥ ምንድነው ከልዩነት የሚጠቀሙ ሰዎች አሉ ልዩነትን በመስበክ ማለት ነው የአካሉ ወይ የሀገር አስተሳሰብ የሌላቸው ለሀገር አናስብም ለቤተክርስቲያን አናስብም ቤተክርስቲያን ስትከፋፈል እኛ እንጠቀማለን ስለዚህ የምንጣላው ከግለሰቦች ነው ጸባቸው ከግለሰብ ጋር ነው ይለናል እልህ አለባቸው ይለናል በልህ ነው የምንንቀሳቀሰው በጣም ደግሞ የሚዘገን ነው ደግሞ ነገር እግዚአብሔርን አያቁም ይለናል ማለት ነው በህዝብ መካከል ጸብን ይዘራሉ በወንድሞች መካከል ጸብን ይዘራሉ ሾልከው የገቡ ናቸው የአካሉ ጠላቶች ናቸው የክርስቶስ ተቃዋሚ መንፈስ ይሰራባቸዋል የአምልኮ መልክ ያላቸው ግለሰቦች ናቸው ካውንስሉ እያለ እንደ ትላንትናው መለኪያውን እንደፈለጉ የሚያጣምሙ ማለት ነው ማለት ስተት ነው ስተት አደለም የሚባልበትን መለኪያ እንደፈለጉ ይለዋውጡታል ከአሁን ስሉ እያለ ይለናል ለመምከርም ሆነ ለመገሰጽ መብት ያልተሰጣቸው ናቸው ይለናል እልህ የያዛቸው ያለባቸው ሰዎች ናቸው ይለናል እኛ እያለን ሌላው ለምን ይደመጣል ይላል የቤተክርስቲያን ጠላት ሆነው ቆመዋል ይለናል እንግዲህ ስህተት ነው ይሄ ያስተምሩ ትክክል አይደለም ተመለሱ የሚሉ ሰዎች እንደዚህ ከተሰደቡ እንግዲህ ቤተክርስቲያን ምን ልትሆን እንደምትችል መገመት አይከብድም ካውንስሉ አይወክለንም እያሉ ይለናል ህጋዊነት የላቸውም ማንንም መናገር አይችሉም ካውንስሉ ካመነበት እነዚህ ሰዎች መክሰስ ይችላል ይለናል ስለዚህ ካውንስሉን የማይወክል አቋም የሚያንፀባርቁ ሁሉ መከሰስ ይችላሉ እንከሳቸው እንችላለን የሚል ዛቻ ይሁን ማስፈራራት ይሁን ማሸማቀቅ አላውቅም ስለዚህ ካውንስሉን መናቅ የወንጌል አማኞችን ክርስቲያኖችን መናቅ እንደሆነ እንዲ አይነትም አይነት ነገር ይናገራል ሌላ ደግሞ የእግዚአብሔርን አጀንዳ አጥበበው የሚያውናቸው ይለናል ትልቁ ሰፊውን ትልቁን አሁን ካውንስሉ ተቋቁም ያለው ለሀገራዊ ጉዳይ አንድ ሆነናል የሚለው ጋር ማለት ነው ከሱ ጋር ሊያጣላን ከሱ ጋር ሊያላትመን ፈልጎ አላቅም ግን ጠባቦች ናቸው ትልልቅ አጀንዳ የላቸውም ለትልልቅ ነገር የጠበቡ ናቸው እንደማለት ነው ሌላ ደግሞ ስለ ኃጢአት አልተረዱ ማጢያት ምን እንደሆነ አያቁም ይለናል ማለት ነው ከድነት በኋላ ስላለው ነገር አያውቁም እንደማለት ነው ምክንያቱም ስለ የሰጠነውን ማብራሪያ የሰጠነውን ትንታኔ እሱ አጥበ በመመልከቱ ማለት ነው ምክንያቱም ኢየሱስ ክርስቶስ በመስቀል ላይ የሞተው ስለ ኃጢአታችን ነው በጣም ዲፕ የሆነው የሰው ልጆች ችግር ሲን ነው ኃጢአት ነው ስለዚህ ፕሮስፔሪቲ አይደለም ሄልዝ አይደለም የስጋ አካላዊ ጤንነት አለም ብለን ያለውን ጣምዝዝወት ማለት ነው እነሱ ስለ ኃጢአትም የገባቸው አይመስለኝም አይነት ነገር ማለት ነው ሌላም ብዙ ነገሮች ብሏል ግን ዋና ዋናዎቹ እነዚህ ናቸው ያገኘኋቸው ስለዚህ አንዳንድ ነገሮችን ግልጽ ለማድረግ ለሞክር ሲጀመር ዶኩመንተሪውን የሰራ ነው ካውንስሉ ምስረታ በፊት ነው ያንን ቪዲዮ ያዘጋጁ የዩኒቨርሲቲ ተማሪዎች ናቸው ትምህርት ቤት እያሉ ከኮሮና በፊት ነው የሰራ ነው ስለዚህ ጊዜውን ጠብቆ በቅርብ ተለቀቀ እንጂ ከካውንስሉ ጋር ምንም የሚያገናኘው ነገር የለም ስለ ካውንስሉ ምንም ያነሳ ነው አንዳችም ነገር የለም ነገርን ሁሉ ከካውንስል ጋር አያይዞ ለማውራት የሞከረበት መንገድ ይህንን ካለመርዳት እየተነሳ ይመስለኛል ካውንስሉን በማንሳት የራሱን ኢሜጅ ለማስተካከል የሄደበት ርቀት ግልጽ ነው ካውንስሉን መደበቂያ ወይም ደግሞ ማስፈሪያ አድርጎ እንዳቀረበው ነው የሚሰማኝ ምክንያቱም እሱ የሚለውን ነገር በካውንስል ውስጥ ያሉ ሌሎቹ ስለማይሉት ማለት ነው በቅርብም አንድ ሰው የሰጠውን ኢንተርቪ ማየት ይቻላል ሌሎቹም የሰጡትን ኢንተርቪዎች ማየት ይቻላል ስለዚህ እሱ ካውንስሉን ባቀረበበት መንገድ አይደለም ካውንስሉ ራሱን የሚረዳው የሚገነዘበው አናና መናገር ይችላለሁ ለምሳሌ ቁጭ ብሎ መወያየት ስላስተምሮ መነጋገር ዋና የካውንስሉ ስራ አድርጎ አቀረበ ማለት ነው በሌላ በኩል ደግሞ ምን አድርጎ አቀረበው ይሄ ወንጌላውያን እንደ ሰው እንኳን የማይቆጠሩበት ዘመን እንደነበረ አሁን ግን መንግስት እውቅና እንደሰጣቸው እንደ ሃይማኖት እንዲቆጠሩ እንዲታዩ ዋጋ እንደሰጣቸው ያንን አነሳ ማለት ነው ስለዚህ ካውንስሉ በዋናነት የተቋቋመው ስለ አስተምህሮ ነው ብሎ ያቀረበበት መንገድ ትክክል አይደለም ምክንያቱም ከሌሎቹ እንደሰማውትኝ አስተምሮ እሹ እንዳልሆነ ዋና ጉዳይ እንዳልነበረ የህግ ነገር ይቅደም ተብሎ እውቅና ለማግኘት የተሄደበት ርቀት እንደነበረ እንጂ እሱ እንደሚለው አንድነን በአስተምሮ ልዩነት የለብንም ወንጌላውያን አመኞች አንድ ታሪካችን ብሎ የራሱን ትሪክት እንደፈጠረ አደለም እኔ የማውቀው ማለት ነው ለተሳሳተው አስተምሮ መሸፈኛ አድርጎ ካውንስሉን ማቅረቡ ተገቢ አደለም ስለ ራሱ ስሁት አስተምሮ መልስ ነበረ መስጠት የነበረ ከግለሰብ ጋር ነገሩን ጉዳይም ከማያያዝ ሌላ ሌላ ስድብና ንትርቅ ከመግባት በፊት መልስ መስጠት ነበረበት ለመሳደብ ደፋር መሆንና በአስተምሮ ትክክል መሆን ይለያያል ደፋር ሰው የፈለገውን ነገር ሊያወራ ይችላል የፈለገውን ነገር ሊናገር ይችላል ግን ትክክል ነው ማለት አደለም ስለዚህ አብያተ ክርስቲያናትን ለማፍረስ እንደተላከ ራይ እንደሌላቸው ሲናገር የነበረ ሰው ማለት ነው እኔ ግሬደር ነኝ የጨረቃ ቤት ላፈርስ ነው የመጣሁት እያለ በሌላ መኩ ደግሞ ከእነርሱ ጋር አትቀላቀል ብሎኛል ጌታ ደግሞ ይላል ሌላ ጊዜ ይህንንም በጆሮ የሰማወት ነው ምንድነው እነሱ ገዳዮች ናቸው ፈራጆች ናቸው አትቀላቀል ከእነሱ ጋር አብረ እንዳትሆን ብሎኛል ይለናል ደግሞ ስለ አንድነት እንደኔ የጣረ ሰው የለም ይለናል እንደኔ የደከመ ሰው የለም ይላል ደግሞ ዘመኑ ሙሉ ሲቃወማቸው ከነበሩ ሰዎች ጋር አንድነን የሚል ናሬሽን ፈጥሮ ትክክል አደለህም ተሳስተል የሚሉትን ሰዎች ማውገዝ መሳደብ ማግለል ጀምሯል ማለት ነው ስለዚህ ማን ነው በተንኮል የሚሄደው ይህንን ራሱ ይመልስ ሌላ ደግሞ በጣም ያሳቀኝ እዮብን በተመለከተ ያነሳው እዮብን ክፍታፍ ብሎ ሰድቦታል። ይህ የአቲቲዩድ ችግር ደግሞ የአተረዋጉም ችግር እንጂ እሱ አደበስብሶ እንዳለፈው አልነበረም እዮብ እንከን የሌለበት ፍጩም ሰው ነው ከድካሙ አንማርም አደለም ያለውኛ ነገር ግን እግዚአብሔር ፍጹምና ጻድቅ አድርጎ በመጽሐፉ ያቀረበልንን እዮብን እንደ በዚህ ደረጃ ለማዋረድና በዚህ ደረጃ ለመሳደብ ምናልባት ቢስተራ ልጅ መሆን ብቻ ይጠይቅ ይሆናል ነገር ግን ይሄ ከፍተኛ ያተረጓጉም ችግር ነው የአቲቲዩድም ችግር ነው ስለዚህ ግን ይህን ለማስረዳት የደበት እርቀት ደግሞ በጣም በቃ የሚያስቅ ይህንን ልተው ተሀድሶን ያብራራበት ሪፎርሜሽንን የተገነዘበበት መንገድ በጣም የተሳሳተ መንገድ ነው ታሪክን በሚገባ አላየም ስለ ታሪክ ግንዛቤም የለውም ለማለት ያስደፍራል ስለ ታሪክ በቂ እውቀት እንደሌለ ያሰብቅበታል ሌላ ጉዳይ አይደለም ለራሱ አጣምሞ አመቻችቶ ያቀረበበት መንገድ ማለት ነው ያስተምሮ ግልጽነት የሌላ አድርጎ ማቅረቡ ደግሞ ሌላኛው ሌላኛው ከድጡ ወደ ማጡ የሆነ አካሄዱ ማለት ነው ምንም ልዩነት እንደሌላ አድርጎ ማቅረቡ አንዱ ከአንዱ እንደማይለይ አንዱ በአንዱ ላይ የሚፈርድ ብቻ እንደነበር አድርጎ ማሰቡ ተገቢ አልነበረም አበተ ክርስቲያናት ከውጭ በሚመጡ ሚሽናውያን እየተመሰረቱ ሆነው ሳለ ሌላውን ከውጭ የተኮረጀ ነው እያሉ ህዝቡን ያታላሉ የሚለውም አሳብ ከላይ ተናግረል በጣም የሚያስቅ ፓርትነይም ይህንን ደግሞ ከምንገር እያገ ከፊትንን የሚሉ ሰዎች ሌላውን ያወግዛሉ ይላል እንግዲህ ከፊትነን የሚሉ ሰዎች ማን እንደሆኑ እንዲሁ ለመገመት ሞክር ያለው ከንግግሮቹ ጥቅማቸው የቀረባቸው የወንጌላውያን መሪዎች ስለሚል በግልጽ የወንጌላውያን ክርስቲያናት ህብረት መሪዎችን በተለይ ፓስተር ጻድቁ መሆኑን ግልጽ ነው ምክንያቱም እሱ በተደጋጋሚ ሀሳቡን ስለሚናገር ስለሚያወግዝ አልስ አልቀበልም ን አስተምሮ ስለሚል ንስ ግቡ ስለሚል በፊታቸው ስለሚቆም ለእሱ ካላቸው ጥላቻ የተነሳ በዚህ በመሪያቸው በኩል ለመሳደብ በቅተዋል ማለት ነው ጥቅማቸው የቀረባቸው ከነሱ አሰራር ጋር ስለማሄድላቸው ምናምን እያለ ለመሳደብ የበቃው ከዚ የተነሳ ይመስለኛል ስለዚህ ከካውንስሉ ውጭ የሚንቀሳቀሱ መብት የሌላቸው ሰዎች እንደሆኑ አድርጎ ያቀረበበት መንገድ በጣም የሚገርም ነው እዚህ ጋራ መናገር የሚፈልገው ካውንስሉ የመጣው አሁን ነው ኢቫንጀሊካል ፌዝ ግን የነበረ የራሱ አስተምሮ ያለው የራሱ የሆነ መለያ መለያ ያለው የራሱ የሆነ ትራዲሽን ያለው ነው ስለዚህ ስለማምነው ነገር ስለምከተለው ነገር የማማክረው ካውንስልም የለም የመንግስት አካልም የለም ስለዚህ መብትና ስልጣን ያለው ካውንስል ነው የሚለው ነገር የራሱን ኢሜጅ ወይም ደግሞ ለራሱ ፕሮቴክሽን ከመፈለግ የተነሳ የተናገረው እንጂ እኛ ግለሰቦች ብቻ አይደለንም እኔ የምለው ሁሉ የወንጌላና ቤተክርስቲያናት አቋም ነው የወንጌላ ቤተክርስቲያናት አቋም የኔም አቋም ነው ስለዚህ ግለሰቦች አይደለንም ዱርዬዎች ወይም ተንኮለኞች አይደለንም ስራ ፈቶችም አይደለንም እሱ እንደሚለው አራት ሰዓት ቁጭ ብለን እሱን እግር በእግር የምንከታተል ሰዎች አይደለንም ስራ አለን የራሳችን አገልግሎት አለን ለብዙ ሰዎች አይን መከፈት ምክንያት የሆንን ሰዎች ነን በተንኮል አልተመላለስንም የተሰወረ ድብቅ ነገር የለንም ስለዚህ ግለሰቦች ናቸው ተራ ሰዎች ናቸው ብሎ ያቀረበበት መንገድ ተገቢ አይደለም በጣም ብዙ ሰዎች አሉ እኛ ፍሮንት ላይ መጣን እንጂ የእኛ አቋም አቋሞች የሆነ እኛ ድምፅ የሆንናቸው ብዙ ሰዎች አሉ ስለዚህ እነሱን ሁሉ ሰዎች እንደመናቅ እነሱን ሁሉ ሰዎች አብሮን ለመስደብ ያክል ሊቆጥረው ይገባል ስለዚህ በወንጌላ ቤተክርስቲያናት ውስጥ ያለ ነው እናገለግላለን ብዙ የሚያከብረን የሚወደን ሰው እንዳለ የወቀው ስለዚህ አቋማችን የወንጌላ ቤተክርስቲያናት አቋም ለምን አስተምሮ ስለምናቀው ትራዲሽኑን ስለምናቀው ታሪካችንንም ስለምናቀው ከአስተምሯችን ከታሪካችን ከትራዲሽናችን ውጭ የሆነውን የብልጽግና ወንጌልንም ሆነ የሰቨን ስፒሪት ሙቭመንትን አንቀበልም እስከ መጨረሻው እናወግዛለን ንሳ ተመለሱ እንላለን ይህንንም ለማለት አንሰንፍምም አንደክምምም ስለዚህ የተደበቀ ሴራ ተንኮል እንዳለን አድርጎ ያቀረበበት መንገድ ለማስፈራራት የሞከረበት መንገድ በጣም ተገቢ አይደለም የፈለገውን ነገር ማድረግ ይችላል በመረጃ ነው ማወራው አንተ ምን አገባህ ሊለኝ ይችላል እምነቴን መጠበቅ እምነቴን ደግሞ ለሌላው የማካፈል መብት አለኝ ለዚህ መብቴ ደው ማማክረው ድጋፍ የምጠይቀው አካል የለም ካውንስሉ አሁን የመጣው ከካውንስሉ በፊት የነበረውን እምነት ካውንስሉ ከመጣ በኋላ በምንም መልኩ ልለውጠው በምንም መልኩ ቀድመን ያወገዝነውን ትምህርት አሁን መልሰን የምናቅፍበት ምንም ምክንያት መሰረት የለም ስለዚህ ይህ ብለው የለቀቁት ስድብ የሚያተክሩ አስተምሮ ላይ ሳይሆን ስለተነሱ የአስተምሮ ቅዠቶች ሳይሆን ከግለሰቦች ጋር የተያዘ ነገር ነው ስለዚህ ተሸፋፍኖ ለማለፍ ወይም ደግሞ ካውንስሉ መደበቂያ ለማድረግ የተሞከረ ነው የሚመስለኝ በማስረጃ ስላስተምሩ እና ስለ ልምምዶች የተባለውን ነገር በምን መልኩ ማለፍ ይቻላል በምን መልኩ ማስተካከል ይቻላል ምን አይነት መልስ መስጠት አለበት እሱን ራሱ ይመልሰው ስለዚህ ትውልዱን እያሳቱ እያታለሉ መቀጠል አያስፈልግም ሀሳቤን ለማጠቃለል ያክል የጀመርኳቸውን ሀሳቦች ጠቅላል እያደርግኩ ይላቅርብና ልጨርስ በዚህ አገልግሎት ውስጥ ማለትም በተልኮ ለትውልድ አገልግሎት ውስጥና በዘላለም ጌታቸው ውስጥ ያየዎቸውን አንዳንድ ስህተቶች ለመናገር ይፈልጋል ያልተነሱ ደግሞ መነሳት የሚችሉ የድምፅም የጽሁፍም መረጃ ያላቸው ለምሳሌ ከኢየሱስ ክርስቶስ ጋር የሚገናኙ ንፋቂያዎች አሉ ኢየሱስ ክርስቶስ ሶስት ጊዜ ተወልደዋል የሚል ንፋቂ ያለው የመላእክት አገልግሎት ለምሳሌ ለንግድ ለኢኮኖሚ ጥቅም መላእክት በቃላችን ይንቀሳቀሳሉ በመላእክት መነገድ እንችላለን የሚል አስተምሮ አለው የአስራት አስራት አስተምሮ ራሱን ሊቀ ካህን አድርጎ የሳለበት ራሱን አለቃ ራሱን ምንጭ ምናን አድርጎ የሳለበት እንትን አለ ከኔ የወጡ የተለዩኝ ይጎዳሉ እኔ ሶርስ ነኝ ብሎ ያቀረብበት አስተምሮ አለው ይህንን ሁሉ ማየት ከሱ የወጡት ሰዎች ማወቅ እነሱን መጠየቅ ይቻላል ለእነዚህ ሁሉ አስተምሮቶች ማለት ነው ሌላ ደግሞ ራስን ትልቅ የማይሳሳት አድርጎ የመሳል አባዜ ይህን የጀመርኩት ኔነ የሚቃወሙኝ ተጽዕኖ ስለተፈጠርኩባቸው ነው ተሳስች ያልጀመርኩም የሚል ራስን ትልቅ አድርጎ የመሳል አባዜ ያለ እውቀት የሆነ ከንቱ ድፍረት ባዶ ድፍረት ስህተትን በስህተት የማረብ ዝንባሌ ወጥነት በሌለው መልኩ ትምህርቶችን እየለዋወጡ ማስተማር ይሄ የድሮ መረዳቴ ነው የድሮ ዘፈኔ ነው ያለ ከትችት ለማምለጥ መሞከር ሌላ ደግሞ መጽሐፍ ቅዱስን ለፈለገው ነገር ብቻ እንደፈለገ የመተርጎም ድፍረት የተሳሳተ የባለራይነት ትርጉም መስጠት የታተመን መፍታት ነው ይለናል ራይ ወይ የሰማይን ሚስጥር መረዳት ነው ይለናል ራይ ምንም ኮንሲስተንስ የሌለው እሱ ለሚመቸው አላማና ግብቻ ሁሉን ነገር እንደፈለገ የመተርጎም ድፍረት ሌላ ደግሞ ከእርሱ የሚወጡትን መራገም ማስፈራራት ውድቀታቸውን ለትምህርት አድርጎ እንደገና ማቅረብ ሹመታቸውን ከኔ ከወጡ መጠቀም አይችሉም በማለት ሰውን በቃሉ ማሰር በተጨማሪም ስለ ደግሞ የሚነሳ ይንን የቅርብ ሰዎቹም ለመጠይቅ ሞክር ያለው በተልቆ ለትውልድ ውስጥ ትዳር ሁለተኛ ነው የተፋቱም ሰዎች አሉ ጋብቻቸውም የፈረሰባቸው ሰዎች አሉ በዚህ አስተምሮ ምክንያት ስለዚህ ለዘላለም ጌታቸው ወይም ደግሞ በተልቆ ለትውልድ ውስጥ ትዳር ሁለተኛ ጉዳይ ነው ስለዚህ ለራአዩ ወይም ደግሞ ለአገልግሎቱ ትዳር ሁሉ ሳክሪፋይስ ይደረጋል ማለት ነው ስለዚህ ባጭሩ ዘላለም ጌታቸው እኔም ወንኩኝ የወንጌላውያን አማኞች የምናውቀውን የምንከተለውን እግዚአብሔርን እንደማይወክል ይሄ እግዚአብሔርም እንዳላከው እገነዘባለሁ እረዳለሁ ከወንጌላዊኑ ጋር በምንም መልኩ አንድ አለመሆኑን እመሰክራለሁ አንድ ለመሆን ብዙ እንደጣረ ይነግረናል በሌላ በኩል ደግሞ አትቀላቀል ጌታ ብሎኛል ይለናል እንደገና ደግሞ በስድብ ያለፍበትን መንገድ ያንን ጎዳና እግዚአብሔር መርቆልኛል ይለናል ስለዚህ በምንም መልኩ ከኢቫንጀሊካል ትራዲሽን ጋር ሊገጥም ሊጣጣም የሚችል አስተምሮም ልምምድም የለውም ዘላለም ጌታቸው አስተምሮም ሆነ ልምምዶቹ ከጌታ እንዳልሆኑ እረዳሉ ይሄ የራሴ የግል ሊያቋሚ ወጥነት የላቸውም በእግዚአብሔር ስም ህዝብን የዋሸበት የተከታዮቹን ያታለልበት ነው ብዬ ነው ማስበው ከእርሱም ሆነ ከተልኮ ለትውልድ ጋር ምንም አይነት የግል ጉዳይ የለኝም ማንንም የምጠላበት ማንንም ወድበት ማንንም የማከብርበት ማንንም የምንቅበት ምንም አይነት ሌላ ምክንያት የለኝም ስህተትን ግን ስህተት ከማለት ወደኋላ ኋላ ሀሳብን በሀሳብ ከመሞገት ግን ወደኋላ ኋላ እንደ ወንጌሉ ያልሆነ ሁሉ መቃወም እንዳለብን ወንጌላችንን መጠበቅ እንዳለብን ይህ መጽሐፍ ቅዱስ የሰተን ሀላፊነትም መብትም ነው ነጻነትም ነው ስልጣንም ነው ስለዚህ ይህንን ሀላፊነት ይህንን ስልጣን ይህንን መብት ማንም አይገፈንም ማንም አይወስድብንም ስለዚህ ይህንን በዚህ ላጠቃልን ይሄ አምልጦ ወጣ የጃፒ ንግግር በጣም እንደ ዘላለም በጣም የሚያስቅ ነው እዛም ላይ ስድብ ነው የታከለበት ሃይማኖተኞች አጋንንት የሚሰራባቸው ክፉዎች አውሬዎች አካኞች ማን እንደሆኑ መቼም ግልጽ ይመስለኛል እንደዛ ብሎ ነው የሳላቸው የሚቃወሙትን ትክክል አደለህም ብለው የሚሞጉትን ሰዎች እንዲያድርጎ ነው የሳላቸው ቅዱሳን የኒክሬሽን ቤተሰቦች እንዴ ከርማችኋል ሁሉ ሰላም ነው ወይ እግዚአብሔር አምላክ የተመሰገነ ይሆን ዛሬ ትንሽ ጫን ያለ መልክት ላስተላለፍ ወዳለው እያንዳንዱ የሚሰማ ሰው በቲሰብኑ ለየፋውንዴሽኑ ሰው ይህንን መልክት እንዲያስተላልፍና በድርጊት እንድትገለጡ ፈልጋለሁ ዚስ ከረንት ሲሪየስ የሆነ ፋይት ነው ፋይት እያደረጉ ያሉት ሪሊጂየስ ፒፕል ምናልባት በየሚዲያ አይታችሁ ሊሆን ይችላል ዞሮ ዞሮ ግን እኛ እንደ እግዚአብሔር ሰዎች በትምህርትም በኢንተርቪውም እንደገና መግለጫ በመስጠትም ያንን በእነሱ የሚሰራውን የጠላትን የዲያብሎስን ስራ ክፉኛ እያፈረሰን ያለ ነው ነገር ግን እኔ ኢንተርቪዎችንም የሚወጡ መግለጫዎችንም ግን ሼር አርጉ ስል ኮመንት ጻፉ ስል በጣም ከ10 ከ15 ሰው የማይበልጥ ነው እየጻፈ ያለው እና ኒውክሬሽን ውስጥ እና 15 ሰው ነው ወያ ያለው ለምንድን ነው ኮመንት ማታደርጉት በጣም ስላልገባኝ ነው እና እንት ምንድ ነው ዩቲዩብ ኦፕሬሽኑ ያልቻለ ሰው አጠገቡ ያለ ሰው ኦፕሬት እንዴት እንደማድረግ እንዳለበት ይጠይቅና እያንዳንዱ ሰው ኢንተርቪዎቹ ላይ እንደገና ዛሬ የተለቀቀው ነገረ ክርስቶስ ወይም ክርስቶሎጂ የሚለው የቤተክርስቲያናችን አቋም የእምነት አቋም ላይ ሼር ማድረግ ያስፈልጋል እንደገና ዩቲብ ውስጥ ገብታችሁ ኮመንት መጽሐፍ ያስፈልጋል ምክንያቱም የክፎችንና እና የጨካኞችን የአውሬዎቹን ኮመንቶች እና ስድቦች መምታት የምንችለው እኛ እነዚህን ኮመንቶች የራሳችንን ኮመንት ስንጽፍ ነው ሼር ስናደረግ ነው ሰዎች ክፉ ነገር ጽፈው አንድ ሺ ሁለት ሺ ሼሮች እና ኮመንቶች እኛ ግን አስርና እና 15 ሰው ነው ኮመንት የሚያደርገው ሼር የሚያደርገው እና የኒውክሊሽን ቤተሰብ እናንተ በብዙ የተባረካችሁ ናችሁ በብዙ በዚህ ሁኔታ የተጠቀማችሁ ናችሁ ስለዚህ ይህንን እንድታደርጉ እኔ በእግዚአብሔር ፍቅር እጠይቃችኋለሁ እዚህ ሲሪየስ እያንዳንዱ ሰው ሼር ያደርግ ለፋውንዴሽን ክላሱ በሙሉ ይናገር በቲሰብኑ ይናገር እና ይህንን አለም ህዝብ ማዳረስ አለብን እንደገና ደግሞ ኮመንት ገብታችሁ ኮመንት ማድረግ አለባችሁ ዲቫይን ሾ ላይ ያሉትን ሶስቱንም ኢንተርቪዎች እንደገናም ዛሬ የተለቀቀው ነገር ክርስቶስ ላይ የሚመስለው በንግግር ውስጥ የሰው የቆመው ለራሱ ተቋም ለራሱ አስተምህሮ ለራሱ እንቅስቃሴ እንጂ ለወንጌሉ እንዳልሆነ በጣም ግልጽ ለወንጌል የቆመ ሰው እንደዚህ አይነጫነጭም እንደዚህ አይሳደብም እንደዚህ ሰዎችን አውሬ ጫካኝ አጋንት የሚጠቀምባቸው ሰዎች ብሎ እንደዚህ ሰዎችን አይናገርም ነበረ ስለዚህ ትንሽ ኮመንት ለመስጠት ያክል ነው ስለ ጃፒ ማለት ነው ትምህርቱ ሲጀመር ወርድ ባይወርድ ማለት ነው እያንዳንዱ የሚላት ነገር በሙሉ ከአርስቱ ጀምሮ የተጎረጀ ነው ከውጭ የተኮረጀ ነው የነ ኬንየን አስተምሮ ነው የጃፒ አስተምሮ ማለት ነው ሙሉ ለሙሉ የነሱን ነው የተቀበለው የነሱን ነው የሚያስተምረው ከነሱ ውጭ የሚያውቀው ነገር የሌለ እስኪመስል ድረስ አመቱን ሙሉ ሲያስተምር የሚያሳልፈው የእነሱን አስተምሮ ነው ስለዚህ የተኮረጀ ነው የምንለው በምክንያት ነው ስለዚህ መጽሐፍ ቅዱስን ይጠቀማል እንጂ መጽሐፍ ቅዱሱ የእሱ አይመስለኝም እሱም የመጽሐፍ ቅዱሱ አይመስለኝም በተለይ ፌስፉልነስን በተመለከተ ማለት ነው ለቃሉ ካለን ታማኝነት ለቃሉ ካለን መሰጠት የተነሳ መጽሐፍ ቅዱስ የጃፒም አደለም ጃፒም የመጽሐፍ ቅዱስ አደለም ለማለት እደፍራል ምክንያቱም አመቱን ሙሉ የሚያስተምረው ወይ ፓወር ኦፍ ኮንፌሽን ነው ወይ ዲቫይን ሄልዝ ነው ወይ ዲቫይን ፕሮስፔሪቲ ነው በቃ ጥቅሱ ይለዋወጣል እንጂ አርስቱ እንኳን አይለወጥም ስለዚህ እሱ የሚናገራቸው እያንዳንድ ቮካብለሪ ሳይቀር ከውጭ ኢምፖርት የተደረገ ነው ለዚህ ብዙ ማስረጃ ብዙ ማሳያ አለ ስለዚህ ይህ ሰው ነው እንግዲህ ለዚህ ስሁት ለሆነ የምልጽግና ወንጌል ሽንጡን ገትሮ አብረውት ሰዎች እንዲታገሉ አብረውት ሰዎች እንዲዋጉ ወይም መንፈሳዊ ውጊያ እንዲዋጉ ሰዎችን ይቀስቅስ ነበረው በንግግሩ ማለት ነው ስለዚህ አሁንም አልሞት ባይ ተጋዳይ ነው የሚመስለው ብዙ የተመታባቸው ነገር አለ ብያስባለው ደግሞ አምን አለው ግን ለማስተካከል ራሳቸው ለማቆም ወይም ደግሞ ትምህርታቸው ትክክለኛ መሆኑን ለማሳየት የሚሄዱበት ርቀት ግን ከስድብ የማይዘል ከማስፈራራት የማይዘል እንዴ እሱ ራሱን የእግዚአብሔር ሰዎችነን እኛ በፍቅር ምናምን ይላል ደግሞ ይሳደባል ያበግዛል እነዚህ ሀሳብን ማሰብ መሞገት ሰው ሳይችል ሲቀር እነዚህ አይነት ንትርክ ውስጥ ይገባል ማለት ነው ስለዚህ እኛ የማንቀበለው ከእምነታችን ጋር የማይጣጣመውን የማይገጥመውን የብልጽግና ወንጌልን ነው እንጂ ጃፒ የሚባል ሰው ከሌ የሚባል ሰውም አደለም ማንም ይሁን ማንም የብልጽግና ወንጌልን የቃል እምነትን እንቅስቃሴ የሚያራምድ ከሆነ የወንጌላውያን አቤተክርስቲያናት እምነትም አስተምሮም አደለም እንላለን ድምፃችንን እናሰማለን ስለዚህ የጥላቻ ጉዳይ አይደለም ባጋንንት መንፈስ የመንቀሳቀስ ጉዳይ በተንኮል የመመላለስ ጉዳይ ጨካኞች አውሬዎች ሆነን አደለም ለራሳቸው ጥቅም ነው አሁን የመከረኛ ካውንስል መጥቷል ስለዚህ እዛ ውስጥ ለመቆየት እዛ ውስጥ እንደ ንጹ ሰው ምንም ተሳስቶ እንደማያክ አድርገው ራሳቸውን ስለው ለመቀጠል የሚሞክሩትን ነገር ግን አሁንም ዝም መቀላሉ የምናየው አይደለም አንሌስ ሪካንት እስካላረጉ ድረስ ተሳስች ያለው ይሄንን ነገር ትቸዋለው እስካላሉ ድረስ ማለት ነው በነገራችን ላይ የብልጽግና አስተምሮ በድርድር የሚስተካከል ነገር አይደለም በ ይታወቃል በአለም ደረጃ በወንጌላውያን የተወገዘ አስተምሮ ነው በቃ ምንም አይነት ስፍራ ምንም አይነት ቦታ የለውም ስለዚህ ከመጀመሪያው ጀምሮ ሊወገዝ የሚገባው አስተምሮ እንጂ ቁጭ ብለን እነሱ እንደሚሉት አሁን የመወያየት የመደራደር ስለ አስተምሮ የመነጋገር እድል አግኝተናል እንደሚሉት አይደለም ስለዚህ እኔ ካውንስልም ይሁን ማንም ይሁን ስለ ብልጽግናም ወንጌል ሆነ ስለ ሰመን ስፕሪ ቁጭ ያልደረድር ትክክል አይደለም ስህተት ነው ትምህርቱን የማያውቁት ከሆነ ትምህርቱን ከሚያውቁት ሰዎች መናገር ነው ማወቅ ይችላሉ። ስለዚህ ራሳቸውን ለማቆም የሚሄዱበት ትክክል እንደነበሩ ተሳስተው እንደማያውቁ እንደዚህ ራሳቸውን ለማንጻት የሚሄዱበት ርቀት ምንም አያዋጣቸውም ስለዚህ መጽሐፉን በትክክል የማይፈቱ ናቸው የማይተረጉሙ ናቸው አይኖቻቸው ላይ ያስቀመጡላቸውን መነፅር ማውነቅ አለባቸው አፋቸው ላይ ያስቀመጡላቸውን ንግግሮች እነሱን ሁሉ መጣል መጥፋት አለባቸው ወደ እውነተኛው ነገር መምጣት ካስፈለገ ማለት ነው ስለዚህ ተመልካቾቼ ከማንም ሰው ጋራ ምንም አይነት የግል ጸብ የለብኝም የተሰወረ አንዳችም ነገር የለኝም ነገር ግን ማንም ያስተምር ማንም ተነስቶ ያንን ነገር ይናገር እንደማልቀበል አቋሜን ከወዲሁ እናገራለው ስለተከታተላችሁ አመሰግናለው መልካም ጊዜ